መቃ ጎፍታ ከኛ መቃ ኢየሱስ ክርስቶስ ይነጋን ክርስቶስ ሲኒባተው በጌታ በኢየሱስም ሰላም ይላችኋለሁ። የጌታ ሰላም ከሁላችሁ ጋር ይሁን። እግዚአብሔር መልካም ነው። የዛሬ ቀንና ሰዓት ያሳለፈን የሰጠን ጌታ ይባረክ። ጉያራ ድርሰ ዘንውከኔ ዋቀዩ አይብፈሙ ጉያራ ሞድብዩ ወንጌላ ዮሐንስ በቆናሻን ለኮሳ ሸኒቲንጋ ሰግሌት ድረላለ ቁዳኔ ፊ የቁዳተኮስ እትማፈፈትኒ እንላላ። ዛሬ ምናየው እግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 5 ከዛ ደግሞ 10ም 11ም ጫምሬና ያዋለን። እግዚአብሔር ይባርካችሁ። መጀመሪያ በኦሮምኛ አነባለሁ። ቀጥዬ ደግሞ ቀጥለን ደግሞ በአማርኛም ሲነበብ እንሰማለን። ናንዱብሳ መቃ ጎፍታ ኢየሱስ ይትኒ አከሰራ አስገልጭ ለቆሳ ነምኒ ወጋ ሰደሚ ሰደቴ ዶኩብሳቴ ተቋቺ ቱሬ ኢየሱስ ጪሱ ሰናን አርጌ የሮዴራ ማና ገው ዶኩብሳቹሳ አርጌ እርገበከ ፈዩ በርባዳ ጀ ኢሰጋፋቴ ለቆብሰ ተርባራ ናሚቺ ኡኩብሰታን ሱኒ ጎፍታ ሙሻኒቺ የሙ ኩፋማ ቢሻርቻ ከሰናማ ነቡሱ ኢንቀብ ኦፊሞ ኡቱ አኒቲ ረከዱ ነሞቲ ብራን ነዱራከሰ ሊታኒ ጀዴን ዴብሴፊ ኢየሱስሞ ካይ ስሬከ ፍዱ ቲ አዴሚ ቲንጀዴ ናሚቺስ አቹማን ፈዬ ስሬ ሳፍረቴ አቺ አዴሚ ጉያ ሰንበታ ቱሬ። በአማርኛም ሲነበብ እንሰማለን። ቅርታ ኔትወርክ የረበሸኝ ነው። የዮሐንስ ወንጌል ምዕራፍ 5 ከቁጥር 5 እስከ 9 በዚያም ከ38 ዓመት ጀምሮ ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ ያውቆ ልትድን ትወዳለህን አለው። ሌዊውም ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ሌላ። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። 10 እና 11 ያም ቀን ሰንበት ነበረ፣ ስለዚህ አይሁድ የተፈወሰውን ሰው ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። አሜን። የጌታ ስም የተባረከ ይሁን። እግዚአብሔር ቃሉን ላኬ ፈውሳቸው ከጥፋታቸው አዳናቸው ይላል እግዚአብሔር ቃልና፣ እግዚአብሔር ይሄን ቃል ለፈውሳችን ሊኮልናል። ይሄንን ቃል እግዚአብሔር እንዲያበራልን ሰገሌን ኮዮን አጋሙተ ናበረሳ ዮን አጋሙተ ናበረሳ ማሊፊ ኔትወርኪን ነጄ ቃልራ ድምጽ የማይሰማ ከሆነ ጻፉልኝ። ትንሽ ኔትወርኩ የረበሸ ስለሆነ ዛብየር አብስተባርካችሁ ዋቀይ ስናይብሱ ከደነቲ ጎፍታው አቃለፋው ፈር የሰማይ ምድር ጌታ እግዚአብሔር ተባረክ ተመስገን ከፍበል። በዚህ ሲገን ደቂቃ ውስጥ ለኔ ለወገኖቼ የምትለውን ቃል ከላይ ከሰማይ በክርስቶስ ኢየሱስ አባባት ሆይ ይሄንን ቃል በመንፈስ ያበራ ያበራራለን በክርስቶስ ኢየሱስም ለእያንዳንዱ የምትለውን ላክልን ተናገር፣ እንድንሰማ ጆሮአችን ይከፈት። ወገኖቼ በጌታ በኢየሱስም ይዋጋቸው ሚከራከራቸው በሙሉ በክርስቶስ ኢየሱስም አዳናቸው። ለሚጠላ የሚቃወም መንፈስ ሁሉ በክርስቶስ ኢየሱስም ለዘላለም ዓለም የተወጋ ይሁን። በዚህ ሰከንድ ደቂቃ ውስጥ የሰራዊት አምላክ አባቴ በመንፈስ በኃይል በቃል በክርስቶስ ኢየሱስም ተመላለስ። ነዋቀዮ ዱቢኬቲን ፈይነኬቲን ፈይሱኬቲን አናፉ ቦሎተኮቲ አከቲ ሙልአቱ አፉራኬቲን አከኑት ድበቱ መቃ ኢየሱስ ክርስቶስ ኢቲን ሲንከራጣ
kanaka mormu jibbu ergan seitana macafuri amara tamuzani gara qalbi zani gara qurra gara bizani gara lepe zani dubinke kan anne kan san waranu kan san lolu kan san jeku humna du'a ka kristosin amma angoketif abogetin afuri sagale kan mormu ka warana miyato afurike humnike anatif opolotako dukato amen goftan macha isna ebisu ara namichatif sireisa gubba isa ture fayina egata ture akanu ilallu fayina was kambarbadu ebu fayina qaba bela fayina ni qaba garu naman qab malifi donde wayina man qabu kana gafalallu boqonnashan gera lakofsa tokotachiyon kufama tujra bishan kufama kana ergaman waqayo yero tife sochos tokote anga furitiro lalochu ergaman waqayo yero mosochosu worri jabatan yorumna qaban bishan ichali tuturan worri umna inqabne mo nama qabu turan namichi kungaru umna sinqabu nama sinqabu esa uye malatno andis karat sinanabau ziu mirafa mistlay malatno 38 amat ye mada የፈውስ ጥማት አለ የፈውስ ራብ አለ ግን አላገኘም ምንድነው በሊማድ ሰዎች የሚፈወሱበት አካባቢው ላይ ማለት ነው በውሃ ውስጥ ገብቶ ይፈወሳሉ መልአኩ መጥቶ ውሃውን በሚያናውጥበት ጊዜ በየጊዜ ይናውጣል እዛ ውስጥ ጉልበት ያለ ሰው ይገባል ሐቂም ያለ ሰው ይገባል ሌላው ዘመድ ያለ ሰው ይገባል ይሄ ሰው ግን ሐቂም ይመለም ጉልበት ይመለም ሰው የለውም ግን ምንድነው የሚፈልገው ፈውስ ይፈልጋል ለዚህ ሰው ምን አይነት ኢጣ ይደርሳል ነመከሲ ኩን ጨራ ከመይቱ ሰጋ ጨራን ሰገው ኢየሱስ መቶ ፊዛት ይደፈፊ ለዚህ ሰው ማለት ነው እድሉ ኢየሱስ ራሱ ለሱ መጣ ለተጠነቀ ፈውስ የጠበቀ ሰው ያለለ ጉልበት ያለለ ኢየሱስ መጣ ዋው ሃሌሉያ ወገኔ ለአንተም ኢየሱስ ይመጣል ዛሬ Jesus hallelujah Jesus saw lalle himatal saw gulbati yalalle Jesus razu himatal yal yemirada Jesus himatal inni sigargaru namakan qamne umna kan qamne harralle Jesus sifille nidufaychu akko namiche kan aprafe namiche kun fayina barbada garuman inqabu umna inqabu malife bishan nisuni yerorafamu namajal qabali qatufaya namajal qabishani chekisel tirasu namajal qabake iselite fayudanda namichikul sejal qabasta undandeñe ser masta undandeñe malifum nanqabu namanqab namagiddu galesete yetauda kanakeesa asu jirenye sarati wogga soddomi saddet ratla kawate tijra sire sarati sanamichikun irbani sasreda ukuba sati round makaini junolbeku esauye malatno hulli gize የሱ ቅርብ የሆነ ለሱ ማለት ነው በሽታው ነው ሁሌ አልጋው ጋ ነው ያለሱ ከአልጋ መውረድ ብትል ኑሮ ማለት ነው ሰውየው ውሃ ውስጥ ገብቶ እንደማንኛው ሰው ይፈወሳል ለሌላ ሰው ያደረሰ ለሱ አልደረሰ ለምን ሲባል ስለዚህ ኢየሱስ ማለት ከሁሉ የለለው መጣለት ደረሰለት ኢየሱስ ነማከና ራሰና ራዝን ቀምኔ ካናፍቲ ኢየሱስ ፈፍቲዩ ማልቲንጀራ ወልማን ይላል ነመቸው ጋሶዶሚ ሰደት ከና እኩብሰቴ ነመው ጋሶዶሚ ሰደት እኩብሰቴ ከና ኢየሱስ ማልጀላታ ለኩብሰ ጃራ ኢየሱስ የሙ ነመቻ እኩብሰቴ ጪሱ ሰና አርጌ ይሮ ኤራ አማና ጋው እኩብሰቹ ዘርገበከ ፈዩ በርባዳ ጀዴ ኢሰጋባቴ yero era ammana gaya kana ukusate akanni ciisu erga bare boda fayu barbada jede gafate yesus lazzi sa umalatno 38 yatamme sa eninullu zaman eninullu amatin de tanya ba kawoke bwala yesus min bilo tayeke madan toddalle bilo tayeke tifalligalle madan qutur 6 lay malatno madan tifalligalle bilo sayen tayeke በዚ ሰዓት ማለት ማንንም ሰው ማለት ነው ሰውየው ግን የሚለው ነገር አለ ነምጭ ወንጀሉ ቀባይ ሮጎፍታ ኢየሱስ ከስትንጀል ጌታችን ኢየሱስ ወይ ጠይቀዋል እሄ ሰውዬ መዳን
ጣልቶ አይደለም በውስጥ ያለ መዳን ፈላጊ ነው ለመዳን የሚፈልግ ነው መዳንት የሚፈልግ ነው ከበሽታው መገላገል ይፈልጋል ካልጋው መነሳት ይፈልጋል ግን ምንድነው የተለምዶ ከዚህ በፊት ከሌሎች የላየ ነገር አለ የጉልበት ያላቸው ሰዎች ዘመድ ያለው ሰዎች ደግሞ ዘመዳቸው ይዞ ግራቀኝ ይያሉ ወደ ውሃ ይወረውራሉ ይፈወሳሉ ሰውዬ እኮ ከግራ ከቀኝ የለውም እኮ ማንም የለውም ብቻው ነው አጠገቡ ያለ በውስጡ ያለ የሚሰማ የበሽታ ስሜት ብቻ ነው እኩባ ሰገሌ እኩባ መዳድ እኩባ ኦራንሰር እኩባ ዱዋር ቀቦይቹ ነማሳብዱበቱን ቀቦይቹ ነመቻ ከሲከና ኢየሱስ ጥፍየ ከስጀዴን ፈዩ በርባዳ ጀዴን ለዚህ ሰው ማለት ነው በሽታ ብቻ ዘመድ የሆነ በሽታ ብቻ ሁሌ ሊማዴ የሆነለት ሁሌ ጊዜ በሽታ ብቻ የሚሰማ የበሽታ ድምጽ ብቻ የሚሰማ ሲቆርጥ ይሰማል አይታችኋል በሽታው ሲቆርጥ ይሰማል ከግራ ከቀኝ ማንም ሰው የለውም አለውልኝ የሚል ሰው የለም ግን ከሱ ጋር ያለ ሁሌ የሚሰማው ቀለል የሚሰማ የበሽታ ድምጽ ብቻ ነው ለዚህ ሰው ኢየሱስ ሲመጣና ይወዋለን ማዳንቲ ወዳለ ፈዩ በርባዳ ኤጋ ነምቺ ሞማል ጀደ ቤቱሲን ለቆብሳ ቶርበረቲ ነምቺ እኩብሰታን ሱን ጎፍታ በሻንቺ የሙ ራፈሙ በሻንቺ ከሰነማ ነቦዙ እንቀቡ ረከዱ ነሞተ ብራን ነድረከ ሰልጠኒ ጀዴ ዴብሴፊ ለቆብሰ ሰደትራ yesimo kai sireke fuddu ti ademi ittin jede so yomnale madan toddalle silaw ay bi falligim bi od uha ust emitilagn saw yellagnim male saw yelle hatir baqa saw yellagnim male saw yew hatir neger naw saw yellagnim zamad yellagnim ene ale yemiradan yellagnim male yemiyagisagn yellem male lemin sibal እኔ ከዚህ ሊነሳ ውሃውስ ሊገባ ያሰብኩ ያለው ምን ይሆናል ሌላ ኳላ ከኔ በኋላ ሰው መጥቶ መዳን እየፈለግኩ እየተጠማው ከመዳኒት ጋር አልተገናኘውም ውሃውስ መግባት አልችልም ሰው የለኝም ጉልበት የለኝም እኔ እየተሸገር ያሰበ ማለት ሰውየው ይገባል ብሎ በዛ ያሰበ ማለት ነው በአሳብ ውስጥ አለ ጉልበት የለውም ሰውዬ ግን ሁሌ ያስባል የሰው መዳን ይፈልጋል ያለ አልጋው ላይ ነው ያለ ከውሃው ተነስቶ ለማግባስል ቀኑ ያልፋል ጊዜው ያልፋል የሱ ጊዜ አለፈ ማለት ነው ማለት ሌሎች የሚፈወሱበት መንገድ አልፈዋል ኢየሱስ ግን ለዚህ ሰው መጣ ይገርማችሁ አለፈን በቃ የኔ ነገር አለቀ ላለ ሰው ኢየሱስ ይመጣልካ እንደዚህ ለምቾን አፈይነተ ኤራ አናፍገሩ ተው እንደንደኝ ጭራንቆ ቀን ማንኡሜ እኩባንኡሜ ወይን ኮበርኮ ጀለቱን ልጅት ይሳጅሩትዩ ኢየሱስ ፈብጀቹ ለምጨከናፍ ከናማል ጀለኑዩ ፈዩ በርባዳ ጀናን ነመንቀብ ወዴ ነመንቀብ ማሊኒ ዴቢኒ ዴብሴ ነመንቀብ ያ ጎፍታ ነመንቀብ ፈዩ ለነን በርባዳ ስላኑ ገሩ ነመንቀብ ናውብሻን ከረከሰ ነቡሱን ቀብ ኦፊ ቢቱን ትራከታጅሩ ነሚ ከምብራና ቦደር ፈከሰ ልቀይፈ የየደን አረቦሌ ዘቆ ፖለቲኮ ኢቱቲ ያዳጅርቱ ቱ ያደገ ከሳ ዋንጋሪ ያዳጅርቱ ነሞኒ ባየን ነሞኒ ፍራቀባን ነሞኒ ኡምነቀባን ሲቦድ ሲቦድ ዱፈኒ ሂሪርቴ ድርስቴ ድረጥ አበተ የሮውንዱማ ፈይንኬ የሮውንዱማ ሂከምንኬ ቦደተ ኤላ ኢየሱስንፋ ኢየሱስንፋ ረክነገ ገሰት ኢየሱስ ሲደብደ ኢየሱስንፋ ዛሬ ማለት ነው ወንድሞቼ እህቶቼ ዛሬ ማለት ነው እንደሌላ ሰው እየሰው እየቆ ተራ አልጠበቀም ሰልፍ ውስጥ አልገባም ሲባል የመጀመራ ሰው ነው ግን ምን ያደርጋል ለመፈወስ አልቀደመም ግን ኢየሱስ ለሚመጣለት ሰው ስለነበረ ኢየሱስ የሚመጣለት ኢየሱስ ሊመጣላት ስላለበት ይሄ ሰው የአውንም የመዳኑ ጉዳይ አልተቀደመም ኢየሱስ የሚመጣለት ሰው ኢየሱስ የሚደርስለት ሰው አይቀደምም ለምን ሲባል በጊዜና በሰዓት ነውና ሲ ነማጥፉፊ እንድርፈም ማሊ ቢርሲን ገደ ወፍታን ኢየሱስ አተምጥፎ ቤቱሲን ኢየሩሳብ ጉያሳቲ ነንድርፈመን ሳይን እንድርፈምኔ ነማንናንናቤ ነመ ነገር ጋሩ ነበይ ክራፈንቴላ አተፈንጀኒ ጉያ ቀብዳ ጉያ እንጅራ ህንፋ ኢየሱስ ጉያ ሳቲ ዱቢኒ ዋቀዮዳ ዋቀዮ ዋኑ ድማ የሮሳቲ በሬቼ ወጀተጀ የሮሳቲ የሮሳቲ ወንቶ ተከንጎዳ ጎፍታን
በጊዜው እና በሰዓቱ ያንተን ነገር እግዚአብሔር ሁብ አድርጎ ይሰራል። ተመልከቱ ምድርና ሰማይን ሲሰራ እግዚአብሔር እኮ ቀኝ ግራ ያለ ሰው የመከረ ሰው የነገረ ሁብ አድርጎ ሰራ። ወገኔ ዛሬም ጤና ጉዳይ ቢሆን የተኛው ነገር ያንተን ነገር እግዚአብሔር ሁብ አድርጎ ይሰራል። ማቼ ይሄ ሰውዬ እኮ 38 ዓመት ከበሽታ ጋር የቆየ ሰው ነው። ባልጋው ላይ የቆየ ሰው ነው። ሰው የሌለ ጉልበት የሌለ ሰው ነው። ቀላል እንዳይመስል ለዚህ ሰው ግን ፈውስ ስፈውስ አላገኘም። የፈውስ ጥማትና ራብ ነበር ግን አልተፈወሰም። ሰውዬ ከአፉ ስንሰማ ማለት ነው፣ ከሌላ ሰው አይደለም የምንሰማ፣ ከራሱ አፍ ነው የምንሰማ። ፈዩ በርባዳ ማለት ጌታ ኢየሱስ ምንድን ነው የሚለው ለዚህ ሰው ማለት ነው። አጭር እና ግልጽ ምንድን ነው ለዚህ ሰው የሚለው? ምን አይነት መልስ አለ? ደብያ ተሚቀባፍ ጎፍታን ኢየሱስ ነማን ማንቀው ይሩካና ኢየሱስ ክፍያስ አባቴ ተሰጣ ሰአትራ ነማንቀቦች አጅራ ነማንቀብ ሙጠኖኒ ቤቁ ነምኒ ነማቀበ እኒ ኡምነቀብ ኡምነቀባቴ ዱሴ ብሻርቸ ልጥቁቀባ ብሻርቺ እርገማን ዋቀዮ ጋፈራሱ ዱራን ዱሴ ነምልጥቁቀባቹ መልአኩ መጥቶ ይሄን ውሃውን ሲያናውጠው ማለት ነው። ቶሎ የሚገባ ሰው የሚቀድም ሰው ይፈወስ፣ ከየተኛው በሽታ ይፈወሳል። ይሄ ሰውዬ ማለት ነው የተኛው በሽታ የሱን በሽታ ምኑ ስሙ አይታወቅም፣ ግን አቅሙን በልቶ ጨርሰዋል። በሽታው ማለት ነው አቅም ሳተዋል። በሽታው ማለት ነው እንደሚመስለኝ ሰው የሰውዬ አጠገብ የነበሩን ዘመድ ራሱ ማለት ነው ከበሽታ የተነሳ እንጂ ሲጀመር ሰውዬው ዘመድ አቶ አይመስለኝም። ከአመቱ ከበሽታው ጥንካሬ የተነሳ ከአመት ብዛት የተነሳ ዘመዶች ሸሽቶ ይሆናል። ምክንያቱም 38 ዓመት ሰውዬው እኮ የበሽታ እንጀራ ሆኖ ኖረዋል። እና ኢየሱስ ግን እንደዚህ አይነቱን ሰው ይረዳል። እንደዚህ አይነቱን ሰው እግዚአብሔር እኔ አለሁልህ ይላል፣ አለሁልሽ ይላል። እንዲህ አይነት ሰው ማለት ነው ከሁኔታው የተነሳ ሰዎቹ አንተን ሸሽቶ አንቺን ሸሽቶ ይሆናል። የአንቺ ችግር የተነሳ ከአንቺ ሁኔታ የተነሳ ከበሽታስ የተነሳ ከተለያየ ጥያቄ የተነሳ ዘመዶችሽ ሳይሆን ዘመዶችሽ ዝም ሊሉ ይችላሉ። ኢየሱስ ግን ዝም አይልም። ስለ አንቺ ስለ አንተ ዝም አይልም። ኢየሱስ ወይ ኬቪን ጨልሱ ፍረማሌን አለን ነምጭቁ ማቲ ማሌን አለን ነምጭቁ ወጋ ሰደም ይሰደት እኩበ ሳውጅን ትሮን ከንካይ ነምኑ ፈራ በቀቹ ደንዳ እንበከም ታሪ ረክነሳቱ አመተ ወጋ ደረ ፈቴጅራ ኢየሱስ ችግር እኮ አመቱን የጨመረ ሁሌ ከሱ ጋር ቀጠለ። ስለዚህ ሰው ከሱ ሸሽቶ ይሆናል። እንደው በማንም ሰው የተረሳ ሰው ነው። ምክንያቱም 38 ዓመት ማን እሱ ጋር ይቆማል? ማን ችግሩን ያቋቁማል? ግን ለ38 ችግር ኢየሱስ ክርስቶስ ከተፋለላት ለዚህ ሰውዬ ዋው ወጋሶ ደም ይሰደት ጋፊ ረክነ ወጋሶ ደም ይሰደት ልኩበሶ ወጋሶ ደም ይሰደት ኢየሱስ አኩመ ተሳቲ ነምጨ ብራን በይ ፈዩ በርባዳ ነማን ቀበሌ አናጅራ ኢየሱስ ሰጭተቹ አምንም በኩም ኢሳብ ዱፌም ሰጀል ቀባቲ ነውብራ ፈከስተይም በኩም ኢየሱስ ቱከሰዱ ደሰነት ነገኝ ነምጨ ካን አንገሩ ለፈኒ ጅሉ ታዴ ሜብራ ዱፌዲ ፈዩ በርባዳ ወጋ ኤራ መነገው አከኒ ኡኩብሰተ በከ ይሄንን ሁሉ ዘመን ታሞ እንደነበረ አወቀ ይላል ጌታ ኢየሱስ። ያንተን ሽግር ያንቺን ሽግር እኮ ስንት አመት እንደሆነ ስንት ወር እንደሆነ እኮ የኔን ሽግር ሰውም ማቅም እግዚአብሔርም ማቅም አትባይ አትበል። ያቃል ግን በጊዜና በሰዓት ኢየሱስ ይመጣል፣ ነገሪን ቦታይን ይቀይራል። በቃ ሰውየው እኮ ታኝቷል። ካልጋ ጋር ልምድ ያደረገ ካልጋ ጋር ያሳለፈ ዘመዱ ማልጋው ነው። ምክንያቱም ከነበሽታው የሸከመ ያልጋው ነው። ያልጋው ሁኔታ ነው ሁሌ የሚሰማው ማለት ነው። አልጋው አልሰለቸም ማለት ነው ሰውየውን 38 ዓመት አልጋው ተሸክመዋል ከነበሽታው። ሰውየው በዚህ ገው ምናፍቀው ዘመድ ቢኖረን ጉልበት ቢኖረን እፈወስ ነበረ ይላል እዛ ቁጭ ብሎ ማለት ነው። ለዚህ ነው ለኢየሱስ ያቀረበ ዘመን ሰው የለኝም አለ። ሰው የለኝም ጌታ ሆይ ሰው የለኝም ሰው የለኝም አትበል። ወደ ኢየሱስ ከመጣሽ እህቴ፣ ወደ ኢየሱስ ከመጣ ወንድሜ አትጨነቅ፣ ሰው የለኝም አትበል። ከሰው ሁሉ የሚበልጥ ኢየሱስ ጋር መሆን ይበልጣል። ሃሌሉያ። እሱ አይለወጥም፣ ነገሪን ግን ይለውጣል። ችግሪን ይለውጣል። እንቆቅልሽን ይፈታል። ህመሚን ይፈውሳል።
ወደ የምትቀስርበት ቦታ አይደለም ያጣ ገራ ኢየሱስ ወደ ዶፍታሉ እንድትከሰኒ ገራ ኪሳራ ዶፍተምት እቺው ዋን ቦይን ቀምነ ዋን ገቲን ቀምነ ዶገቲን ቀምነ ዶቦይን ቀምነ ዶፍተምት ኢየሱስ ገራ ሰብከን አባቴ ቱታሳ አጅሩ ተከስ ጀደን አከስ ጀደም ነምች ነማን ቀው ሳውየው ቆ ጌታ ኢየሱስ አጠገቡ ቆሞ መዳንት ይወዳል መዳንት ፈልጋል ይለዋል ሰው የለኝም ይለዋል ኢየሱስ ከመጣ በኋላም ይላል እኮ ሰውዬ ለምን ሲባ ሁኔታ እኮ ነው እንደዚህ የሚያዝወራ የሚያናግረው ማለት ነው ከበሽታው የተነሳ ነው ይሄን ነገር የሚናገረው ምክንያቱም ሌሎቹ ማለት ነው በዚህ ያላቸው ገብቶ ሲፈወሱ አይቶ ከልምድ ያወራል እኔም ዘመድ ቢኖረኝ እኮ ይፈወሳለሁ የሚል ሰው ነበር ማለት ነው ዘመድ ያሉ ሰዎች እየናፈቀ ጉልበት ያለ ሰዎች እየናፈቀ እዛው ከበሽታ ጋር ከረመ ኢየሱስ ለዚህ ሰውዬ ግን መጣለት ነሞተ ፍራቀበንቱ ሀው ነሞተውም ነቀበን እቱ ሀው አንስላክ ወነማከን ብራን ፈየደማ እስንት ምራድራን የሮይ ሪረገለ ሰጀልቀባት ፈይ ነገሩ ነርገደ ይሄ ሰውዬ እኮ ሰልፍ ውስጥ መግባቱ በሰልፍ እየቀደመ በፈውስ ግን አልተቀደመም አልተፈወሰም ይሄ ሰው አልተፈወሰም በጠዋቱ ሄዶ ተሰለፈ ከአንድ ሰዓት ሊሆን ይችላል ሁለት ሰዓት የመጡ ሰዎች ሶስት ሰዓት የመጡ ሰዎች አራት ሰዓት የመጡ ሰዎች ሰውዬን እየቀደሙ ይፈወሳሉ የሚገርማችሁ ከሰላሳ ስምንት ዓመት እሱ ከበሽታ ጋር ይኖራል ሌላው ግን ይሄዳል ሰውዬ ግን ከበሽታ ጋር ቁጭ ብለዋል ስለዚህ ካለው ከሌሎች ካየው ነገር ነው የሚናገረው ሰውዬ ሰው የለኝም ይላል ሰው ያላቸው እንዴት እንደሚገቡ አይቶታላ ጉልበት ያላቸው እንዴት እንደሚገቡ ሀውስችን መላኩ መጥቶ ውሃውን ሲያናውጥ ቀድሞ የሚገባ ሰው ነው ቀድሞ መግባት ነው የሚያዋጣ ስለዚህ ቀድሞ ይገባሉ ይፈወሳሉ ሰውየው ቁጭ ብሎ የሚድኑን እየናፈቀ ሁሌ እሱ በሽታው ብቻ የሆነለት ሁሌ እሱ የኢማሙ ድምፅ ብቻ መስማት የሆነለት ሰው ነበርና ኢየሱስ መጣለት ወገኔ ዛሬም እኮ ኢየሱስ ለአንተ ይመጣል ዘመንና አመት የቆጠረ ነገር ይክን ችግር ይክን ኢየሱስ ይመጣል አሁን እሺ ሰዎቹ ችግሪን አይቶ አንተን ሸሽቶ ይሆናል አንቺን ሸሽቶ ይሆናል ያንቺ ነገር ያንተ ነገር አይፈታም እንዴ እስከውና ላለቀም እንዴ በስልክ እየጠየቁ በርቀት በቃ ያንተ ነገር እዚህ ላይ ነው ይሄው ብቻ ነው እንዴ ይያሉ ኢየሱስ ግን ይመጣል ያል መጥቷል ይመጣል ኢየሱስ ወዳንተ ይመጣል ቀጥ ብሎ ኢየሱስ ይመጣል በአድራሲ ቀጥ ብሎ ይመጣል በቤት ቀጥ ብሎ ይመጣል ቀጥ ብሎ ቆሎ ወደዚህ ሰው ይመጣ መዳንት ይፈልጋል ተወዳል ይለዋል ኢየሱስ ምን ይላል ሰው የለኝም ብሎ የሚናገረው ሰው ምን ይላል ኢየሱስ ለቆብስ ሰደትራ ኢየሱስ ምንድን እትንጀለ ለቆብስ ሰገልራ ነምችስ አቹማን ፈዬ ስሬሳ ፈረቴ አደሜ ቁጥስ ምን ትላ ሂዳለ አልጋይኒዘ ሂድ ሰው የለኝም ሚለውን ሰው የምናለ ለሰላቸው ኢየሱስ አልጋይን ይዘ ወደ ቤት ሄዳለ ከዛ ቁጥር 9 ላይ ሰውየው አልጋውን ተሸክሞ ወዴት ወደ ቤቱ አያችሁ እዚህ ጋር ልብ በሉ ሰውየ ቤት አለ ማለት ነው የሚሄድበት ቤት አለ ማለት ነው የሚገባበት ቤት አለ ማለት ነው በሽታ ነው ለካ ያስተኛ በሽታው ነው ለካ 38 ያስቆጠረ ይሄ ሰው ትዳር ያለ ሰው ነው እንደማንም ሰው ቤት ያለ ሰው ነው ማለት ነው በውሃ ጠገብ መውደቂያና መድረሻ አጥቶ ዝም ብሎ ወደቀ አይደለ ይሄ ቤቲ አልጋይን ይዘ ሄዳለ ስሬ ከፍረዱ ማነገት ደብረን ነምጭኩ ማነገባችሁራ ማቲ ከባችሁራ በርባጫብ ጀሬ ብሻምቡከ ጪሰች ተፈ ማለት እኩበቱ መነሰቀበ ማለት ነምጭኩኒ እኩበቱ ሰቀበ ማለት ነምጭኩ ነማ ማነቀቡዳ ነማ ማነቀቡ ነው ማለት ትገሉ እንደው ኢየሱስ ስሬ ከፍዱ ማነገት ትገል ይደን ኢየሱስ ምን አለ አልጋይን ይዘ ወደ ቤት ያለ ሄዲ ወደ ቤቲ አሜን ግዜ ላንተ መጣ ሂድ ወደ ቤቲ የነገር የጠበቀ በውሃ ዳር አጠገብ ተኝቶ መዳኑን የሚፈልግ የሚጠብቅ የነበረውን ሂድ ለምን ሲባል ኢየሱስ ፈዋሹ ኢየሱስ መዳኒቱ ኢየሱስ መጣለት ስለዚህ 38 ዓመት የተሸከመውን አልጋውን ብድግ አድርጎ ተሸክሞ ወደ ቤቱ ሄደ ደስላል ዋጋ ሰደም ይሰደቲ ቢ ስሬ ሰባ ደባ ለቴቲ ነምቾኔ ገረማና ሰዓት ይጥቃጀል ነው
ነማቲቶላ እጋውር ድረሰራን ፈታንዩ ማለምጭጉን ለምጭጉን ፈዬ ነምጭሩኩ አማናዱኩ ሰታቱረ ፈዬ ስሬ ረማና ከን ጭሳቱረ ፈዬ እቶኒ ኡኩብሰቱስ ካን አላቴ እቶኒ ኡኩብሰቱስ ካን አላቴ ነምጭከን አርገና ነምጭከን ኡኩባን እኒ እቶኒ ኡኩብሰቱ አላቴ ነምጭከን ኡኩባን ማለም በኩ ጭሱሳ ማለም በኩ ደሙሳም በኩ ስሬቱ ሰባታ ማለም በከ ማለ እቶኒ ስሬ ባቱ አርገም በኩ gafa gara kee dhufe yesus sasi baataa tureeti akkati baattee deemtu si godha sasi gargaaraa tureeti kaatee humna qabaattee akkati sa gargaartu si godha yesus wadaante bammi maxaa gisee yesus wadaanchi bammi maxaa gisee indi aina taarik nam misara kasuba fiiti yeta walladuum kasuba haalaa yeta walladuum sa'uyyee baalgaa laayi nam miyaaquuti zaare ba 38 aamati yeta shekkabeewun alga issu bidiggaa dargota shekkimoo ba safar siyeed sa'ochuu aayyuta mekinaatuum yesus yefattaa sa'u hittaayyaal Yesus ka challama yawatta saw hitayal Yesus yefatta saw hitayal Yesus yefawase saw hitayal Yesus yadane saw hitayal dasilal batam hitayal yemittayi nagar Yesus isaral wonti Yesus gor inergama inni akesa inni base inni dukana ke abase inni akasi daichun nama Yesus faise nama Yesus ike imullata ichun oji mullata tokko kojjete chula Yesus nami chonduri sirem bata musire bata edema maal waan jiidin qiida akkasi maal ajaa'iba akkasi hindeeta aina taammir nau ba algaasi shakkam yanabbare sau hullee algaa'u yawane lamisaale sau siraa yedaallo sil sumata nyaat nau mikinaatuun beshitaa wasita nyituwaal sau ye oddo adellem aqimuu balaai honowaal ka gulbatuu balaai honowaal sau yeo mata nyaat nau hullee gin qammatta allati yesus sila matta yesus simata ko la sawqan imatal selasi sawi wode bet algainise wode betale saw yellegn sil a yaante ba fowasale bane bakul no chegra le male selasi yale ene mattawli selasi awun algainise wode betidi kabeti rike nabar adellem awun wode beti hidi chegru bashita sawiyen kabeta awto idajji yastanya kabeta awto lela bota yewsede zare yaante የምትታወቂበት አኪም ቤት ነው ኢየሱስ ይመጣል ያል ኢየሱስ ይፈውሳል ሁሌ ቀን ቤት ያኪም ቤት ወረቀት አለ ምስክር አለ በየቀኑ ቀን ቀጠሮ ተሰጥቷል ኢየሱስ ሌሎቹም እንዲህ አይነት መድኃኒት አገኘቶ ነው የተፈወሱ ሌሎቹ እንደዚህ እንደዚህ ተደርጎለት ነው የተፈወሱ ብለይ ሌሎች ይያየክ ነው ሰውዬው እኮ ሌሎቹን ይያየ ነው ሌሎቹ እኮ ውስጥ የገቡ ይፈወሳሉ ለዚህ ሰውዬ ግን ኢየሱስ ማዳን በኩል በሌላ በኩል ሆነ ኢየሱስ መጣለት ዛሬም በርግጥ ዶክተሮቹን በርግጥ አኪሞቹን እግዚአብሔር ችሎታ ሰጥቷል ላንቴ ግን ያንቴ ነገር ግን ለነሱ ተደብቆ ያንቺ ነገር ግን ለአኪሞች አልታይም ብለዋል ለኢየሱስ ይታያል ለኢየሱስ ክብር ይሆናል ትፈወሳለህ ትድናለህ ኢየሱስ ወዳንቴ ይመጣል ሃሌሉያ ሰውዬ እኮ ጸልዮ አይልም እኮ እዚህ ላይ ኢየሱስ መጣ እንጂ ጸልዮ በቃ አትጥለኛ ትተወኝ ብሎ እኮ አይደለም ሰውዬው ጸልዮ እኮ አይደለም ኢየሱስ እኮ ሽግሩን አይቶ ወጋ አንገነገዩ ካነትዩ ጪዘ ነምጭኩኒ ንኩሰ ደገና ገረ እኩባን ቱሬ አከነከስተ ኢምበረ ጀራ ኢየሱስ አምጭር ፍይፍ ካናብጀቻ ማለት ካቴ ዋቀዮ ነዲስን ዋቀዮ ፍሬን ቀቡ ዋቀዮ ሁምነን ቀቡ ለቱ ጀዶ ከርቱለ ነርግኖ ሰቲ ጫል ጀደ አጭ ጪዘ ማለገታ ፈይነ እገታ ፈይነ ነገቱ ገሩ በሻነቸል ጥውዳ በሻነቸል ጥፉ ምናይን ቀቡ ነማይ ሐራ ፈይነ ከነ እገቱ ኢየሱስ ሲንፋ አሜን ቅጡ መትጅርቱ ኢየሱስ ሲልፋ ሴናን ከን ገደራ ነሞኒ ከምፕራን ወይከ አጃይባ ጀዱ አጃይባ ነመጭኩኒ ጤስ ቻምፒየ ከማ ኡኩባን ፔከማ ፈይነ እገቻ ጅራ ፈይነ እሄቦታ ጅራ ገሩ ኢየሱስ ነማከና አድማን ፈይነ አዳከነፊ ኢየሱስ ክርስቶስ ጎፍታን አዳን መፈወስ ወነለቲ ለቆሳ ኩዳኒፊ ኩዳቶ ኮላለቲ አስማራቲነን አባይቹላ የሙሶሪ ዩዶታ ነምጨ ፈዬ ስራ ስሬባቹን ሴራ ሴሪ ሲደዋ ጀራኒ እንኒገሩ ዴብሴ ነምጨ ኢሳአና ፈይሴቱ ስሬኬ ፉዱ ፉዱቲ አዴሚ ቁጥረስ ላይ ደሞ ዩዶች ማለት ነው
ዛሬ ስለነበረ በሰንበት ነው ሰውየው ተፈወሰበት እና አልጋውን ይዞ ሲሄድ ሰውየው ሰውየት ሰውየውን ማለት ነው አልጋውን ይዞ ሲሄድ የተፈወሰው ሰውዬ አልጋውን ይዞ ሲሄድ አልጋውን ይዞ ሲሄድ ምን አሉ ዛሬ እኮ ይከለክላል በሰንበት አልጋን ተሸክመ መሄድ ትችልም ለምን ሲባል ይከለክላል አሉ ሰውየው መልሶ ምን አለ የፈወሰኝ ሰውዬ አልጋይን ይዜ ሂድ ብሎኛል ወሰው ሰውዬ አልጋይን ይዜ ሂድ ብሎኛል ለዚሮ አልጋይን ይዤ የሚሄደው እንግዲህ ቢቀጥል ማለት ነው ሰውዬው ነገሮቹን አላቀጥል ለሰውዬው ከዚህ በፊት አልጋ ላይ የተኛው ነበር ስለተፈወስኩ ነው እሱ ስለፈወሰኝ ነው የነሱ ጥያቄ ህግ ብሎ ስለመጡ አስደንግጦታል እንጂ ሰውዬውን እንዴ 38 እኮ ነው ያልጋ የተሸከመኝ ስለዚህ ዛሬ ደሞ ህግም ቢሆን ምንም ቢሆን ተፈውሼ አልጋን ተሸክሜ ብሄድ ምን አለ ብለው ባዲ ፍረን መናገር ነበር የፈወሰው ሰው ራሱ አላወቀ የፈወሰውን ሰው ራሱ ሰውየው ማለት ነው እሱ ነው የፈወሰው ሰውየው ራሱ አላወቀም ማለትም ኢየሱስ እንደፈወሰ አላወቀም ማለት ነው አባካቹ እናንተ ሰዎች 38 አመት ነው የታመምኩ ምን ጥያቄ አለ ምን አለ ቢሸከም ምን አለ ዛሬ ከታ ብታደርጉልኝ አላለም ለምን ሲባል የፈወሰውን ሰው ራሱ አላወቀም ሰውዬ 38 አመት ብቻት ነው ህግ ይከለክላል እንዴት ብሎ ጠየቁት እነዚህ ገጠባቆች የእግዚአብሔርን ህግ የራሳቸው ያደረጉት እነዚህ ምን አሉ ይሁዶች ደግሞ እንዴት አለ ሰንበት ይከለክላል አሉ ሰንበት ሲቀር ከነምቾ የሳስሬ ባታ ያደምታት ጉያ ሰንበታ እትንጀራን ይቱት እከሙጀል ቀበል ነምቾት ነምቾን በማልተለ በትሲ እሰናፋይ ዘቱ ስሬገ ባየማን ሲነቡ ከሳ ነምጭኩን ስራ ደብ ይቀባ እንደብስ ነው ማለት እንደባ ነው ማለት ወጋስ ወደሚ ሰደቲ ስሬና ባቲ ዮና ረባቲ ደም ሰንበት ጅተኒ ማለት ድበት ረክነ ካና ወጅና ከስተን ቱሪ ፈየስሬ ባቲ ዮንገሊ ማልታ ማሊፊ ኢየሱስ አከሰ ፈየሰዩ ነምጭኩን ኑባኒ እሱ መሰፈይሰዩ ኑባኒ ነምጭ አዳንባ ፈየር መደሙ ዱዋ ማለት አረየሮ ተኮ ተኮ ፈይተኒ ኢየሱስ ሲኒከ ፍርማታ ገተኒ ጋፊን ተኮ ተኮ ዮኪኒ ሃሊ ተኮ ተኮ የሮስን ይረገው ሃሊ ስንረገው ጋፊ ጋፈታ ርፈተኒ ዮኪናተኒ ለ ከናንተ ጋር የነበረ ሽግር ትልቆ ነው ሳለ ከዚህ ትልቆ ሽግር ኢየሱስ ፈቷቸው ደሞ በዚህ ምድር ላይ ማለት በዚህ ዓለም ላይ ሰው ጥያቄ ይኖራል ማን ነው ያዳኔ ማን ነው እንደዚህ ያደረገ ማለትም አንዳንድ ጊዜ ማለት ነው ከይግ ውጪ ሆነ ማለት ከተፈጥሮ በታምራት የሚደረጉ ነገሮች አሉ በታምራት በቃ በታምራት ለምሳሌ ጌታ ውሃውን ወደ ወይን ጠጅ ለውጠዋል ውሃ ውሃ ማለት ውሃ ነው በቃ ቀለም የለውም ምን የለውም ግን ውሃ ውሃ ነው ጣፋጭነት የለውም ግን ኢየሱስ ምን አደረገ ወይን ጠጅ አደረገ ወደ ወይን ጠጅ ለወጠ ማርና ውሃ አቀላቀለ እኮ አይደለም ውሃውን ወዴት ለወጠ ይላል ወደ ወይን ጠጅ ኢየሱስ ማለት ነው ይሄ ታምር ነው የሰራ የዚህ ሰውዬ መፈወስም ታምር ነው ኢየሱስ 38 የተሸከመውን አልጋ ተሸክመ ሄድ ማለት ታምር ከተፈጥሮ ውጪ የሆነ ነገር ከህግ ውጪ የሆነ ነገር እግዚአብሔር ሲሰራ መመስከር መኖር ሲገባቸው አንዳንድ ጊዜ ማለት ነው አፍራችሁ የምትናገሩ ነገር ሰውዬው ምን አለ መሰላችሁ እኔ አይደለሁም እኮ የፈወሰን ሰውዬ ነው በርግጥ ምን አለ ሰዎች በቂ መልስ እኮ መስጠት ነበረበት ይሄ ሰውዬ ማለት ነው 38 ነው እኮ ያልጋ ይሸከበኝ ስለዚህ ዛሬ ብድ ትቀናላችሁ ምን ችግር አለ ቢል ጥሩ ነበር ሰውዬው እኮ አላለም የፈወሰኝ ሰውዬ ነው አልጋይን ይዘህ ሂድ ያለ እንጂ ምንድነው እዚህ ጋር እኔ ህጉ መጣሴ አይደለም ማለቱ ነው ህጉ መጣሶ አጨ አንዳንድ ጊዜ የናንተ ነገር እኮ እግዚአብሔር ህግ ጥሶ እናንተን ፈውሶ ነው እንጂ የናንተ የኔ ሽግርና የኔ አጥያትና የናንተ አጥያት እኮ ጌታ ኢየሱስ ክርስቶስ እግዚአብሔር ልጅ ወደኛ እንዲመጣ የሚያደርግ ጉዳይ አልነበረም የኛ በደል የኛ አጥያት ግን ህጉን ጥሶ በሽታዬ ህጉን ሰውዬው እኮ እንደገና ወርደስና ነብይ ሰውዬው በሽታ አጥያት ነበር በሽታው አጥያት ነው የከበሽታ ከ አጥያት የሚመጣ በሽታ ከክርስቶስ በስተቀር የሚያድን የለም የሚፈውስ የለም ሰውዬው እኮ ክርስቶስን ያስፈልግለት ነገር የኃጢአት ጉዳይ ስለነበረ ነው ምክንያቱም ጌታ ኢየሱስ ሌላ ቀን ምን አለ ቤተ መቅደስ ውስጥ ቁጭ ብሎ ነበረ ሰውዬው እና ኢየሱስ አየና አሁን ድንያል ሁለተኛ ከዚህ የባሰ እንዳይመጣብህ ዳግም ኃጢአት አትሰራ ብሎ ነበረ
ለዛ ሰው ማለት ለሰውየው ማለት ነው ሌላ ቀን አግቶ እና እንደውን የፈወሰውን ያዳነን አውቆ እኮ ነው የሰውዬ እኮ ነው ያዳነኝ ብሎ እንደገና ነገረ ለነሱ ሰዎች ማለት ነው ማነቁል ቁልማ ከሰታየ ጉያቶ ከነ መትደበለሜ ታየው አቀፈታቱ ጅሩቲ ጎፍታን ኢየሱስ ለምጨ ካናርገዱ ኩበጭቡታውን ሰር ኩብሳለ ኩበጭቡከ ተማሊን በትበቱ አማፈይተታ ከነረቀን ጫሎ ከስትን ሜ ለማተጭቡ ነው ጀቴ ትንጀረ ነምጨላ ነምጭ እንደውን ካይማል ጀዴ ነምጭ ነፋይሰ ደንገዳ ሲረናባች ሰሰቀነ ጀዴ ትቀይቱ ጀረቲ ሙት ትቀይቱ ፈዬ ነምጭ ሰፋይሰ አዳም ባቱ ደጠበ የዮጀነ የሮንቀ ነምጭ ጎኒ ነማፈያ ደ ቦታቱ ሬዳ የሮን አበቴ አደባሴ ነምጭ ጉን ነፋይሰራ ኢየሱስ ነፋይሰ ከና ይሁላቲ አከም ጀዴ አበቴ ጋፈቹ እንደንደው የሮንቀ ፈዩና በርባዳ ኤቦታ ዋንቱሬ ልቡንሳ ረክነ ከሰ ሂዳ ከሰ ዋንቱርቴ ሂዳ ከሰ ኢየሱስ ቲገዋን ኡኩባሳ ጀላ ፈዩዱዋ አርገበለ ነምቾኒ የሮን አርገን የሮሰ ሰፋይሰ ይውበቁ ነምጪው ሰፋይሰ በረጀራ ዲዋ ቀዮዳ ነምጪ ጉን የሮ ኢየሱስ ሰፋይሰ ከነ አበቴ ጋፈቴ አበቴ ሃሰ ይዩንቀ ስሬ ከፉጡ ገልየና ስሬ ሳፈረቴ መቀጀለ አሮድ ገር ኢየሱስ ፈይሰ ከነ ሰሲኒ ከሰና ሰሩኩባ ከሰን ከሳ ሲምፓቲ ሰና ሰሱሲ ጅብሲሳ ከሳ ጭቡ ጅብሲሳ ከሳ ወጂ ጅብሲሳ ከሳ ሲምባሲ ሰና ከነማማቲ የሮ ኢየሱስ ሲምፈይሰ ከነ ኡጋባ ውደ አብደን ንጅርቱላ ዋንን ንስኒ ጎል ይሮት ርበተን ወሪ አብደን ሮት ገለቴ ፈተን ወሪ አብደን ጅርቱላ ተሙዳቲ ዋን ጉዳን ተቆስ ከሰቲ ሰሰፈይሰ ምባሪ ስራይ ፍዱ ገለና ስራይ መዛፍራቴቱ ጥምብሪረ እትንፈረደ ሆነ መጨከነት ፋያ በርባዳ ነጋ በርባዳ ሂከሙ በርባዳ መነት ገሉ በርባዳ ባከ ጪሱን በርባዱ ለገ ጪሱን በርባዱ ቡሻምቡ ከ ጪሱን በርባዱ ፋየነ በርባዳ ነምጮን ፋየ ከነቦደ ማላ ነገ ጀዴ ስሬ ሳባጣቴ ማነሳት ፊጋጅራ ነመ ማነት ፊጋጅሩ ከረት ጋፊ ነርገቴ ነምጮረኒን ስሬ ባቹ ሰሪ ሲርካ ጀረኒን ሰሪ ሲርካ ጋፊ ተሰርገደጆ ወር ጉያ ሶዶማ ወጋ ሶዶሚ ሰደት የሮነ ምጭ ቁልቁ ሰደ ነማ ጋፈቴ በነነ ማገርጋረ ቢሻንከ ሰቡሴዩ ቡሱ ቪዩ ጉያቶ ኮገርጋር ሰንምነትዩ ጋፊ ጋፋ ተቀራራባቴ ነማከለሰ ሲንገርጋር ነማከለሰ ኢዶረክነ ከየቲ ኢቤከ ከሰት ሲንገርጋር ጋፋ ኢየሱስ ሲኩ ጋፋ ኢየሱስ ቢልሲሲ ባሱ ሲጋፋታ አማንቲጂ ጅርበቴ ሲንጀሩ ለፈራካኒ አከስታቴ ሲንጀሩ ነማ ሲጋፋቴ በነ ሲጋፋታ ከሰዱ ነማ ኢየሱስ ይከገጥይ ማሊ ይፈት ሲባሲ ዋንተ ታይፍ ሲአርጉ ድርስን አርጋን ድቆና ከሰጅተ ዋንተ ታይፍ ፍር ሲአርጋ ነምን ቢራ ሲአርጋ ጋፋ ኢየሱስ ሲኩ ትራብራዩ ነማብራብራዩ ኦከቴቶ ተዱካና ከሰቶ ተሰባባታይ ቢከም ቴባቴ ነምቾኒ ከሜባይ ስሬባ አተዴማ ስሬ ሰባቱዋ አተዴማ ሰፈራ ከሰዴ ሙል ጀሮ ሴራ ሰጨብስ ጉያ ሳፋርከተኒ ነምቾን ሰንበታ ሰንበታ ምን ማልተዳ ሼባሰኖ ስሬ ሰመተረካ ወቴቱ መንሳት ፊጋጅራ ገመዴ ገልተይ ፈቻ ካና ግዱት ጋፊኒ ሰርከቴ ሰንበታ ሜረኒን ሰንበታን ስሬባታ ሰንበኒ ሰንበታን ስሬባቹ ሴር ሲሮርከቲን ጀረኒን ለክለኬሬን ኩኖ ድቢንኩ ኖኩ በለሳን ከን ኮሚቴደን ሰናፋይ ሰቱ ስሬባ ዱግልና ካናፊ ኤው ነከሲን ጀረ ጀናኒኒ እንኖም በረ ጀዳ ዱቢ ዋጋዮ ነምጭ ሰፈይ ሰነበር ካናፊ ሐራስ ታናኒ ሰሲን ፈይ ሰከና ኢየሱስ ክርስቶስን ካናደን ባሲን ጅርቱላታ ካርጂኒ ገሊን ጀራላታኒ ፍርማታ አርገተኒ ገሩ ኢየሱስ ከና አደከንም ባምነ ንጅርቱላታ ቢያለፋት ከንም ንጅርቱላታ ፈይሳታ ውዛ ካን ድበ ንጅርቱላታ ኢሳቱናይከ ኢሳናፋይሴ ኢየሱስ እቱን አበጤ እቱን ጭጭይሴ ነማ ኤጋጅሩ ፍረዳቤ ነማ ዳቤውም ነጣቤ እፈናፋይሴ ከፍዱ ገልና አንጀሬ ጀተኒ ጀኤ ነምጭ ጀብና ዱባቹን ካይሰራ ቱሬቶን ጀኔ ሐረከስታና ላታ ፍሮታኮ ክርስቶስ ንዊከ ክርስቶስ ዱካና ከይሳኑ ባሴ ዋንት ቢሲሳ ከይሳ ጭቡ ጅቢሲሳ ከይሳ ዋንታሌ ያሳ ከይሳ ባኔ ረወ ኢየሱስ ዱባቹ ሳልፈና ላታ በጣም አስጠልታ ስራ በጣም አስጠልታ ክፋት አመስታችን ኢየሱስ በነጻ ያወጣን ዛሬ ክርስቶስ ይረሰን ይሁን ስለሱ አንመሰክርም ለስጋ ለባሻ እንናገርም ሰውዬ እኮ አልጋይን ተሸክሜ ሂድ ያለ የፈወሰኝ ሰውዬ ነው እኔ አይደለሁም ብሎ ይከራከራል የፈወሰ ማን ነው እሱ ብሎ ይጠይቁታል ደሞ ቢድግ ብሎ ቶሎ ስለሄደ ማን እንደፈወሰ ለይቶ ታቅም ፈውሱን ተቀብሎ ዛሬም እኮ ብዙዎቹ ተፈውሰዋል ብዙዎች ካለመጣሉ ሮጦ ይሄዳሉ መድረሻቸው የት እንደሆነ አይታወቁም ግን የዳኑ ናቸው ግን ያዳናቸውን ልብ ብሎ ያላዩ የዳኑ በጣም ከክርስቶስ መድኃኒት የተቀበላችሁ ሰዎች ልብ በሉት ዋው ያዳናቸው ኢየሱስ እኮ ደሙን አፈሰው ነው
ነፍሱን ላንተ ሰጥቶ ነው። ስለዚህ በኢየሱስ አታፍሩሺ። ብዙዎቹኮ ድነዋል፣ ግን በኢየሱስ ተፈተዋል፣ ግን በኢየሱስ ያፍራሉ፣ አይናገሩም። ክርስቶስ አሳፍርም። ከሚያሳፍር ነገር ከጨለማ ያወጣል እንጂ ሰዎቹ እንደሆነ አንዳንድ ጊዜ ቢት ማለት ነው ፈርቶ ማለት ነው በይሉንታ ተይዞ ማለት ነው ኃጢአት ሲሰሩ ይታያሉ። ኃጢአት መሆኑ እያዩ ያወቁ ማለት ነው። ምክንያቱም ሰው ወደ ብርሃን ከመጣ በኋላ ብርሃንና ጨለማ የለየ ሰው ማለት ነው እያወቀ ኃጢአት የሚሰራ ምንድነው? በሰው ምን ይለኛል ብሎ ኃጢአት የሚሰራ አለ። እንደው ደግሞ ቁልጭ ያለ ሄዶ አይዛብ የሚያገባ አለ። ቁልጭ ያለች ደግሞ አይዛብ ሄዳ የምታገባ አለ። ማለት በጌታ ያልሆኑ ሰዎች ማለት ነው። ትልቅ ኃጢአት በጣም አሳዛኝ ማለት ነው። እና ወደ ከጨለማ ወጥቶ ሰው ወደ ጨለማ አይሄድም። አይ እሱን አድናለሁ ብዬ ነው ሄድኩ ይባላል። ደግሞ እንዲህ አዎ፣ ሰውን ከጨለማ ወጥቶ ማውጣት የእግዚአብሔርም ቃል ነው። መስክር ወደ ጌታ እንዲመጡ እንጂ አግብተሽ አግባና፣ ስለዚህ እያወቅ ወደ ጨለማ ከወጣ ወደ ጨለማ ስትሄድ ከዛ ምን ያደርጋል መሰለህ? እሷን አድናለሁ ብለህ እሱን አድናለሁ ብለሽ እዛ ገብተሽ ማለት መከራ ውስጥ ፈተና ውስጥ ትገባለች። በእርግጥ እግዚአብሔር ስለ ስሙና ስለ ክብሩ ያንን ሰው ይፈታል፣ ወደ ራሱ ያመጣል። ግን ዋጋ ያስከፍልሻል፣ ዋጋ ያስከፍልሃል። ምክንያቱም ዋጋ እንደሚያስከፍል እያወቅ ወደ ጨለማ። ምክንያቱም በጌታ ያልሆነ ሰው ያመነ ያላመነ ምን ብረት አለ ይላል እግዚአብሔር ቃል ማለት ነው። ሲናገር ጨለማና ብርሃን ምን ብረት አለ? አይተባበሩም። ክርስቶስና ዲያብሎስ አንድ አይደለም። እና ጣዖትና ክርስቶስ አይተባበሩም፣ አንድ አይደለም። ወደሚደነቅ ብርሃን መጥተን እንደገና በጌታ ያልሆኑ ሰዎች ማለት ነው በጋብቻ ምክንያት በተለያየ ምክንያት ተሳስረን ከሆነ በጣም ከባድ ነው፣ ዋጋ ያስከፍላል። ደግሞ የምታስቡ ሰዎች እንደዚህም ደግሞ በሀሳባቸው ተመለሱ። ቀድሞ ወደ ጋብቻ ሳይመጣ በፊት ጌታን ቢቀበል ጥሩ ነው። ያቺም እህት ማለት ነው ቀድማ ጌታን ካልተቀበለች አይ ይቀበላለሁ ነገ ከጋብቻ በኋላ ጋብቻውን ከጨረስን በኋላ እኔ ጌታን ይቀበላለሁ የሚለው ቃል የገባ ሰው የገባ ተጠንቀቅ። እንደዚህ አይነትን ሰው ካገባሽ ዋጋ ያስከፍላል። ምክንያቱም ለምን ሲባል ድቅ ጨለማ ወጥተሻል። ተመልሰ እዛ ስትሄጂ ዋጋ ያስከፍላል። በጣም ከባድ ነው ማለት ነው። ክርስቶስ ደግሞ አንተ ራሱ እንዴት አድርገው ለአንተ ዋጋ የከፈለ ደሙን አፈሰ፣ ነፍሱን ለአንተ ሰጥቶ ነው። የግድ ወደዛ መሄድ አለብኝ፣ ሂድና እዛ አይዛብን አግባ ብሎ እግዚአብሔር አይናገርም። አይፈትንም አንተ እንደዚህ ብሎ አይፈትንሽም። እግዚአብሔር እንደዚህ ብሎ ሂጂ አይዛብ አግቢ አይልም እግዚአብሔር። እና አንዳንድ ጊዜ ማለት ነው ምርጫ አድርገን የምናቀርበው ሊሆን ይችላል የሚባል አለ አይደለ? ሊሆን ይችላል፣ ምንም ችግር የለም። ሰውየው እኮ ጥሩ ነው፣ ጸባዩ ጥሩ ነው፣ እንደው ዝማሬ ይወዳል፣ እንደው ጴንጤን ይወዳል፣ ወደደ ኢየሱስን ወደደ ብለ ማመን በጣም ከባድ ነው። አይታወቅም ማለቴ ነው። ክርስቶስን የወደደ ጴንጤ ብቻ አይደለም መውደድ ያለበት፣ ኢየሱስን መውደድ አለበት። ዝማሬ ብቻም አይደለም ኢየሱስን መውደድ አለበት። ዝማሬው ከኢየሱስ ነው የመጣ። ጴንጤው በኢየሱስ አምኖ ነው። ኢየሱስ ክርስቶስ ጌታ ነው። አዎ ጴንጤ ውስጥ ሰው እንዲወደድ የሚያደርገው ውድ የሆነ ኢየሱስ ስለገባበት ነው። አንድ ጴንጤ የምትወደድ እኮ ኢየሱስ እሷ ውስጥ ስላለ ነው። አንድ ወንድም ደግሞ የሚወደድ እኮ እሱ ውስጥ እኮ ክርስቶስ ስላለ ነው። አስጠልታ ህይወት ነበር እኮ ያ ሰው፣ እግዚአብሔር ለውጦ ነው እንጂ። ይሄ ሰውዬ እኮ 38 ዓመት ከአልጋ ጋር ነበር እኮ ነው የሚላችሁ ያለ ሰውዬ እኮ ክርስቶስ ሳይመጣ በፊት ምን አይነት ነገር ውስጥ ነበረ? ከአልጋ አይነሳም። በአልጋ የመተኛት ብቻ የታወቀ። ዛሬ ግን ኢየሱስ ሲመጣ ምን አለ? አልጋይን ይዘ ሂዳለ። ስለዚህ ወገኔ፣ ወንድሜ፣ እህቴ ላም ሰይጣን ጥያቄ ሲያቀርብ ዝም ብለ በለስላሳ መልስና እንደዚህ አይነት አታደርግ። ምክንያቱም ኢየሱስ ማለት ነው ሲረስ ነው እኛን ያዳኔ ማለት ነው። ደሙን አፈሶ ነው፣ ነፍሱን ሰጥቶ ነው። ቀላል አይደለም የመዳኔ ጉዳይ። መዳንሽ ቀላል አይደለም። ፈዩንኬ ፖለቲኮ ፈዩንኬ ሰልጳሚቲ ነመ ጎፍታ ከን እንታኔ ቶኮቲ አጠኒ ቱ ክርስቶስ ነሚ ቶኮን ቀባቲን ጀቹራ ጴንጤኒ ነማ ነሞታ ወረ ጴንጤ ከን እንጃለታ
ቦርጎፍታ ብራ ተጀተኒ አብዲያ ከሲ ቀባተኒ ወራ ነማ ጎፍታ እንቀባነፊ ዮኪ ነማ ጎፍታን ፍጣነቲ ኢኔሩሚና እንፎሪና ዮጎፍታ ፍጣቴ እሲኒ ወየ ሲሪቪስ ማሊፊ ዱካለ ለሚጢ ከሳግራ ኢፋዲን ቅሲሳት ኢየሱስ ሲቪዲ ዋንተ ታይብ ጀቻ ነምቾሜ ስሬኒ ካና ባቹን ሰይረ ሲራው ከጀናና ከጀደ ኢሰነፋይ ሰቱ ባዱና አንጀደ ጀደን ሰሰፋይ ሰሞይዳ ኢምበነ ኢምበረዳ ከናፈረ ፈይተ ኢየሱስ ሲፋይ ሰከና ከረደም ባምኔ ካን ኢምበነ ጫልመተ ካን ዱካ አደምቱ ዮኪንሞ ነሞኔ ወሮ ሲንጋፈ ቢለፋይ ሮ ሲጋፈቱ ፈዩንከ ዱካና ከሳ ፉንከ ከነመቲ ኢኒምኔ ዋኑማ አርገተ ካን ኮትዘቴ ካን ቀበቹ በርባዱ ካን ከጎደቹ ካን በርባዱ ወጂ ዱካና ኢትስጤ ወጂ ዱካና ወጂኒ ወልተኡ ካን በርባዱ ሀሪሮ ኡሙ ካን በርባዱ ዮጅራቴ ጋኢለለ ኡሙ የበርባዴ አባት ሩጋንስት ማጅራ ጋቲ ጉድግ እግግ ገረቆድፍቴቲ ጎፍታፍረቲ እግግ ገረቆድፍቴቲ ጎፍታፍረታ እግግ ገረሰነረቀ ጎፍታፍረታ ጀቴ ይያድን አፍረቱስ ኢኒ ኢማባሰናቲ ዋጉዳን ገሩ አት ዱከነከ የሰተጠን ሰኒ ዱከነከ የሳባውን ደንደኝ ከሰረጠን ገልን አፈ አራ ዋንተተኮተኮ ከሰ ያዱ ማከኛን ገለ ከሳባው ደደምኔ ማለ ኢየሱስ ዋንተኑ ከሳባው እንደንደኝ ተኑ ገሸ ተካዩ ተሰይኑ ፍገደ ከሳቲ አከነምጭ ኩኖ ጋሶዶሚ ኡክቦ ጋሶዶሚ ሰደት ትራካውት ሰነ ደጣብሲሴ ኩፍዜ ጪብሴ ሰነ ከሳ ካሴ ስሬከ ፍዱ ገልጥ እንጀደ ሁምነስላቴ ፈየከነ ሊምጢ ከሳ ዱከነ ከሳ ሰፍሪ አበኛ ነንገሚለኑ ባሱን ደንደኛ ኢየሱስ ሰቲኑ ባሴቲ ካናፊ ኢፈሰ ከሰቲን ገቲኑ ከፈለሜ ቪዲ አከሰልባቲ ኢላለ ገረዱ ከናቲ አዴሙን ቀም ዱደዴሙ ጋሪ ሚቲ ክርስቲያኒ ዱደዴቡ ድረት ዴሙ ተቆሚቲ ዱደዴቡ ዱባሳቲ ዋንቲ ኩፍሱ ጅራቹ ደንዳ እጀዱባን ቀቡ ነሚ ክርስቲያኒ ዱደዴብናን እጀዱባን ቀቡ ክርስቲያን እጀድሯ ማለ እጀዱባን ቀቡ ክርስቶስ ነሚ አርገቴ እጀፉል ድረት ላሉ ዱዋ ጀሞቱማ አዋቃላሉ ዱዋ እጀሰፋሉ ዱዋ እሰፈን ፈመፍ እሰሳ ኢገ ሰልቡሳላቴፍ እሳ እሳፊ ረክነሳባቴፍ ኢየሱስን እጀቴኒ ላሉ ቀበ ክርስቲያን ማለ ክርስቶስ ራዴቤ እጀገርብራይን ቀቡ ዱበት ዴቡ እንደንዳ ካናፊ ገቲሲ በይ አከሰልባት ላልቴ ዱከረታችን ዴሚ ነምቾኒ ማልተፋን ቀዳዴ ኡኩቢ ወጋ ሶዶሚ ሰደቲሌ ije jabate kanin dubanni namicho service dar ka jana fa isetu baddu galina anjanan badde de majira jade saka sade bise wogga soddemi sadde derrini amma kasran jettan kun wogga soddemi sadde yemonti ise duftani bishan nabu uftani to robisha rafami nami baye nabu de fayature harti badde de majira attabti naga fatu jechu tu sarratu injene garu namichi mali jira dubbi waqayyo yero matti abate namicho safai seyu yesus kara yo adam basinqa yero tokko tari fayinni kenya kumata sakwa arrata udandam bennochu karamattini banera fayinera dukana kesat gara ifa dofdera yesus kana sirritti bennalata dubbi waqayyo jiwol bennalata jirbi keme waqayyo baye jirben fatalata sasifayse kana galate fatalata sasifayse kana ugaba talata yadaneni yesus yefawoseni yesus tamasaginalle indeetno sawiyoko yemadanu gudday asdanni qos garrimo yonal አይታወቅም ስለዚህ አልጋውን ይዞ ወደ ቤቱ ይሄደው ጥያቄ ሲጠየቅ እኔ አይደለም ወደ ቤት ሄድ ያለ ብሎ መለሰ ያዳኔ ኢየሱስን ስለሱ ተናገር እንዲ አይነት ውስጥ ነበርኩ ኢየሱስ አዳነኝ እንዲ አይነት ውስጥ ነበርኩ ኢየሱስ ፈታኝ ባለው ዝም ብሎ አክስቴ ነው የወሰደች አይ እናቴ ነው ለእናቴ ክብር ብዬ ነው ለአባቴ ክብር ብዬ ነው ለወንድሜ ታላቅ ክብር ብዬ ነው ስለሚረዳኝ ብዬ ነው እርዳታው እንዳይከለክለኝ ብዬ ነው ይደግፈኛል ስለሚደግፈኝ ብዬ ነው ያዳነን ኢየሱስን ተናገር ያ የሚረዳ ወንድሜ መንገል ሊሆን ይችላል ኢየሱስ ግን በሱ በኩል ወዳንተ መጥቶ ይሆናል እናቴም እንደምታከብር ስለንቲ ወዳንተ መጥቶ ነው ኢየሱስ እኮ በተሰውዬ እኮ በበሽታ በኩል መጥቶ ነው በታመመው በበሽታው በ38 ያስቆጠረውን 38 ያስቆጠረውን በሽታ በኩል መጣና ሰውዬውን አዳነ አንዳንድ ጊዜ ሰው ማዳን እኮ ይለያል ሰውዬው በዚህ ባይማሙ ነው ወደ ክርስቶስ የመጣ ወገኖቼ በጣም የመዳናችን ጉዳይ በተለያየ መልክና በተለያየ ጊዜ አንዱ ከበሽታ ይሆናል አንዱ ደግሞ በቃ የተለያየ ነገር ይሆናል ሰው እንዴት እንደምድን እንዴት ብናገር መንገድ አለ ክርስቶስ ሰውን የሚያድን መንገድ አለ ሌሎችኮ በዚህ ውሃ ውስጥ ይገቡ ይድኑ ነበር መዳን ከሆነ ማለት ነው
ሰውዬው እኮ በዚህ በኩል ለምንድነው በውሃ ውስጥ ለምን አይገባም? ለምን ዘመዳ ግራቀኙ ያሉ ሰዎች ለምንድነው እሱን አግዘው ወደ ውሃ አላስገቡም? የዚህ ሰውዬ መዳን በዚህ በሽታው በኩል መሆን አለበት እና ኢየሱስ ይሄን በሽታ መንገድና መስመር አድርጎ መጣ። ኢየሱስ እኮ ወዳንቺ ወዳንተ የሚመጣ እኮ መስመር አለ። ችግሪ እኮ መስመር ይሆናል፣ ጭንቀቲ እኮ መስመር ይሆናል፣ በትን መስመር ይሆናል። ያንተ ልጅ አስቸጋሪ ጉዳይ አስቸጋሪ ጸባይ ያለ ልጅ እኮ ኢየሱስ ወዳንተ ሊመጣ ነው። ያንተ በሽታ አኪም ቤት አኪሙ ያልቻለ ዶክተሩ ያልቻለ ኢየሱስ ሊመጣ ነው። በዛ በኩል ክርስቶስ መስመር አድርጎ በዛ ሊገባ ነው። የማትያስ ልትሆን ትችላለ፣ በሌላ በኩል ማለት ነው። በጤንነት የማትያስ ከሆነ እግዚአብሔር በሽታ መጥቶ ወደ ራሱ ያመጣል። አንቴን ብቻ በቤቲ ውስጥ ጥያቄ ፈጥሮ አንቴን ወደ ራሱ ይጠራል። ጥሪ የተለያየ መንገድ እግዚአብሔር ሰውን ይጠራል ማለት ነው። በእርግጥ ኢየሱስ መጥተዋል፣ ስጋ ለብሶ መጥተዋል። ወደ ህይወቴ ለመግባት ወደ ልቢ ለመግባት መንገድ አለ፣ ክርስቶስ ወደ አንቴ ለመምጣት ማለት ነው። ሴና ገረኬቲቲን ኡኩባ ነምችኩን ኡኩባ ወጋ ሰደሚ ሰደቴቲኒ ነምችኩን ገራ ነምች ከና ጎፍታን ኢየሱስ ካንከረ ቡሻኒ ሊጠኒ ፈየኒ ነምችኩን ቡሻ ሊጠኒ ማሊፍን ፈይኒ ነማ ፍራን ቀምኒ ነማ ነማን ቀምኒ ሰኒ ዱበት ሩዋኒ ላሊና ነምኒ ሌ ማሊፍ ገራ ላ ነሞተ ከምብራ የሮ እኒ ረከቱ የሞ አርጋን እንገርጋራኒ ማሊፍ ቤቱ ሲን አስማ ሙርቴ ፈሜፍ አስማኒቲ ክርስቶሲ ጥዬ ፈቴ አችማኒ እንዴ ሰለፈካ አይጅረቹ ከራ ከና ማለ ነምች ኩን ፈዩ እንደደው ከራ ከና ማለ ነምች ኩን ይቀበሙ ፍንደደው ኢየሱስ ይፍጀቻላ ከናፊቲ ኡኩቦ ወጋ ሶዶሚ ሰደ ለካ አቴኒ ኢየሱስ ይጅን ወለርገ ነምች ኩን ኡኩባ ኬን ረክነ ኬን ጋፊ ዮማ ሃለም ጫከ ሸረክፍቱ ተኮቲን ጋፊ መነከ ጌ ሰገለ ዮኪ ኢየሱስ ይጅ ወለገርታታ እንዴ ከሙ ኢየሱስ ይነገር ሲሱ ጅራ እንዲ ጋፊ መነከ ጅሩ እንዲ ኡኩቢ ዶክተሪን ብረጋው ደደብሱኒ ኢሳን ቀበተ ኢየሱስ ገረገ ፉደንዳ እንዴ ከኒቲ ኢየሱስ ይሳንገረ ጌቲ ተርካንፈቹ ደንዳቲ ከራንኩኒ ከራ ኢየሱስ ይቲንገረ ኮል ከራንኩኒ ከራ ኢየሱስ ይቲኒ ውጅ ወለርጉ ፎልበሩ ናፈተ ኡጀት ከራተከ ከሰትዩ ኡጉማ ወሃቀዩ ኢምቤገነ ካታቲ ነማ ገረሳቲ ፍደቱ አከት ለጴ ነማ አርገቱ አከት ለጴ ነማ ኪዮሳቲን ቀበቱ ቀባ ወሃቀዩ ዚያብሄር ሰውን ልብ እንዴት እንደሚጠልፍ እንዴት የራሱ እንደሚያደርግ እኮ ኢየሱስ የሱ ጥበብ ብዙ ነው ወገኖቼ። እና አንተ ላይ የደረሰ ከተለየ ከሌላ ሰው የተለየ ጣጣ ሰርቴ ሳይሆን እግዚአብሔር አንተ ልብ ሊያገኝ ልብ የራሱ አንተ ሊያደርግ ይሆናል። እና ክርስቶስ ወደ ቤት የሚገባበት ይሆናል። እና ያንተ ቤት ውስጥ አለ ችግርና ጥያቄ ክርስቶስ የሚገለጥበት ክርስቶስ መግለጫ ይሆናል። እና ስለዚህ አይታወቅም፣ በኔ ላይ የደረሰ የሆነ ሁሉ ክርስቶስን ይግለጥ ባይ። ጌታን ተቀብላችሁ ሁል ጊዜ ፈውስን የምትጠብቁ ጌታን ተቀብያለሁ ግን በሽታ የተለያየ ችግር አለኝ ጥያቄ አለኝ የምትሉ ሰዎች የእግዚአብሔር ክብር እንዲገለጥ ነው እንጂ እናንተ የተለየ ከሌላ ሰው ማለት ነው አመፀኛ ተንኮለኛ ሆናችሁ አይደለም። አንድ ጊዜ አንድ ሰውዬ አንድ እውር አይነ ስውር ልጅ ነበራቸው ቤተሰቡ ማለት ነው። ሰዎቹ ጥያቄ ያቀረቡ ልጁ አይነ ስውር ነው፣ የአባቱ ነው የእናቱ ነው፣ ምክንያቱም ከመወለድ ጀምሮ ነው። እና ስለዚህ ከእናት ከአባት አለ መሰላችሁ? አይደለም፣ ከእናት ከአባትም አይደለም፣ ከራሱም አይደለም አለ። የእግዚአብሔር ልጅ ክብር እንዲገለጥ ነው አለ። ጡቦ አዳ ወጀተኒ ረኪና አዳ ቀባተኒ ጋፊ መነቄ ሰረክኒ መነቄ ሰንጅራቹ ኢሱ ደንዳ ማሊም ነመች ተቆ ኢጂሳ ነሞነ ከዘራኒ ያ ጎፍታ ጀራኒ ሙጫን ኩሮ ለሎ ተሳቲ ካሴ ጃ ሜጀራኒ ጭቡን ከን ሳታው ኢሱ ደንዳ ጀራኒ ከባፍ ከናራት ጀና ለኪ ጀረ ጎፍታ ኢየሱስ ከባፍ ከናራ አስብት ጀደን ኢልሚ ዋቀዮ ቲኖ ፍና አከ አርገቱ ጃማ ታ ሄደለ ተደን እና ኢልሚ ዋቀዮ ቲና ሙለቱ መነቄ ጌሰ ዋጅራ ላታ ኢልሚ ዋቀዮ ቲና አርገሙ መነቄ ጌሰ ማልቱ ጅራ ላታ ማልቱ ጅራ ዶክመንቲ ጌገስ ከን ኢልሚ ዋቀዮ ቲና አርገሙ አቂቲ ዶክመንቲ ከ ሪጅሩ አቂ ቁባ ከረካይ ኢየሱስን ረትዋሚ ኢየሱስ ቲሙለታ አልሚዋቀ ዮቲኑል ፋታ ምን አለ አንተ ቤት ጥያቄ ሆኖ ቤት የተቀመጠ ሰው አነጋጋሪ ሆነ ሳፈር የምነጋገርበት አገር የምነጋገርበት በቤቲ በዶክመንቲ ውስጥ ፋይል ውስጥ ምን አለ ባል አሁን ሂድና እጅን ጫንበት የእግዚአብሔር ፋይል ባይ በቃ ያንተ በሽታ ክርስቶስ የእግዚአብሔር ልጅ ይገለጥበት በል። እኩበኬ ኢልሚዋቀዮ ቲናሙለቱ ጀሪያማ
ኦፖሌቲ ተቆጥ ጋፍ ተቆቀስ የጥን ኡኩባካለይ ቀብዲ እናና ምጭቶ ቆማል ጀረበቱ ኡኩባሽ ይጫላ ኡኩባካለይ ሮባየል አፍኩብሰቲ ስትካይ ወኒ ማቃሳ ዩዲ ሴቱ ሳ ወኒ ከሰነ ስትካይ ጀረን እናኒ ኡኩባሽ ይጫላ ለምጭ ጀቺ ለምጭ ሰና ሸርሴ ኢትካይካ አገርተኒ አማማል ጀረ ዩዳ ከዲ ሰና ስትካይ ሰከንከዲ ሰከንሸዲ ተይቹራ ምበርባዱ ምሽን እንጃለቱ ምሽን ገሩ ሰከንከዲ ትንጀረ ነምጭ እናና ምጭ ሰና ትባየ ተቀባምተቹ አንዲ ይሄትና የኩላሊት በሽታ ነበራት ማለት ነው። ኩላሊቷ ሁሌ ይታመማልና እና አንድ ጊዜ ደግሞ በጣም ነው እና በጣም አይለኛ ህመም ነው የሚሰማትና አንድ ወንድም ደግሞ ምን ይላታል ያ ነገር ተነሳብሽ ያ ነገርሽ ተነሳብሽ አላት። ያ ነገር እኮ የሷ አይደለም አልፈለገችም እኮ አልወደደችም በሰውየው የሷ አለ አይደለም የሷ ገንዘብ አድርጎታል በሽታው እሷ እኮ በሽታውን አትፈልግም እና ምን አለ ከበሽታው ይልቅ በሰውዬ ላይ በጣም ነው ማለት ነው ከበሽታ ይልቅ ሰውዬ ላይ በሰውዬ ንግግር ላይ ተበሳጭታለች ያንቺ ነው አለ ያ ነገር ያንቺ ነገር ተነሳ ነገርሽ ነው የተነሳ አላት እና አንዳንድ ጊዜ ሰው ከአካሊ አንድ ይሆናል ምገርማቹ ማለት ነው ከናንተ አፍት ሊሆን ይችላል የናንተ አፍት ተብሎ ችግር ነው ግን አፈልጉም ግን አትወዱም ግን በቤታቾ ወጭ ብሎ ከናንተ አካል ሆኖ ይቀመጣል ግን ችግር ነው አትፈልጉም እንዴ አይነት ኢየሱስ ክርስቶስ ይመጣና ይለውጣል ሰውየቆ 38 አመት ወዶ ፈልጎ አይደለም እየጠላ ሳይፈልግ መፈወስ እየፈለገ ፈውሱን ሲናፍቅ ይሄን ሁሉ ዘመን ቆየ ዛሬ ሞገኔ እንቆቅልሽ እንዲፈታ ትፈልጋለ ነገሮች ግን ያው አሁንም ነገም ከነጎዳም የሚመጣም ዘመንም ያው ቁጭ ብሎ ተቀመጠ ኢየሱስ የእግዚአብሔር ልጅ ይገለጥበታል ለእግዚአብሔር ክብር ይሆናል ማለት ነው ስለዚህ አንዳንድ ጊዜ የሚመጣ ነገሮች ከናንተ ጋር ይቆየ ነገር ማለት ነው እግዚአብሔር ክብሩን ለመግለጥ ነው ዋንስኒ ወጅንቱሬ ዋንስኒ ጅንታአቱሬ ማነከሰን ከሳ ከቀበኛ ተከለካ ወተን ማጀቾኒ አከከንከሰኒ ተከፋሚሊቲ አከማቲ ትከንላለተን እንጃለቱ ምትገሩ እስኒ ወጅንጅራ መቃቀበ መቃ ሞጋፈቴ ማነታ ሰሰናከኤ ጀአሚ መቃንሳ መቃንቲ ሞጋፈሜ ዶክመንት ከሰ ፋይለ ከሰ ገለታ አዮነጋ ኢሰከና ኢየሱስ ትፋ ኢሰከና ኢየሱስ ትገድራ አሜን ዋቀዩ ስና ኤብስ ሆሚ ሰደቲ እንጀጅረ ኢየሱስ ሐርአለ ሲፊለ አናፍለ ንመጅራ አሜን ኢየሱስ ክርስቶስ ጎፍታል ከና ወንቶኒ ከካ ኦካቲ ታይ ከና መጀላለ ኦካቲ ከና ምር አደብራንለ አደም ሰብረጋያት ለብረጋው ነመለ ተደ ኦፊፊለ ደጣብደ ያልተ ከራባህየን ደጣብደ ኢየሱስ ንፋ አቲሲሞን ራምፋታ ሰሲባት ከና ሰሲደጣብሲ ሰከን አቱ ኦልፉ ተባታ ኢየሱስ ክርስቶስ ጎፍታል ዋቀዮ ኢስናኤብስ ተባረኩ እግዚአብሔር አብስቶ ባርካቸው ዛሬ የናንተ ነገር የኛ ነገር የአገራችን የምድራችን የህዝባችን እስከዛሬ ድረስ ማለት ነው አነጋጋሪ የሆነ ኢየሱስን ይጣብቃል ይጥበታል እግዚአብሔር ታሪክ ይቀይራል ህግ አይደለም የተባለ ሁሉ ኢየሱስ ይሰራል እሺ እኮ ትክክል አይደለም እኮ ህግ አይደለም አሉኮ ይሁዶች ምን አሉ በሰንበት እንዴት አልጋ ተሸከማለህ አዎ ህግ ሰብረው ህግ ጥሶ ኢየሱስ ይመጣል ወዳንቲ ወዳንቲ አይቻልም አይሆንም በአኪም አይቻልም በምን አይቻልም አገባባ አይደለም የተባለ ሁሉ ይናል አንተ ይፈውሳል አሜን ሃሌሉያ እስከዛሬ ድረስ በሽግግር በኩል አንተን ሲነጋገር የቆዩ አሁን ደግሞ በመፈታቲ በመዳኒ መነጋገሪያ ኢየሱስ ያደርጋል ሃሌሉያ ኢየሱስ ጌታ ነው አሜን ዋቀዩ ስናይብሱ ሃለረክነ ማነከ ከሰገየን ሃለረክነ ጅረኛ ከረገየን ማነከ ከሳ ረክነ ማነከ ዲያሳላ አይሆን ነምቾን ከስረኒ ሳምባታቱ ስለር ከስረባታ ነምቾረኒ አራሳምባን ስለርከና ለክለኪ ሰነፋይ ሰትባዱ ናንጀረጀን ኢቱም ፈይኔ ኢኔ ስለባቹ እንደንደው ስለን ኩነባተ ማለባቹ እንደንደኝ ኢሰነፋይ ሰትባዱ ናንጀረዴ አቦሳ ሲፋይ ሰትባዱ ሲንጀረይ ኢየሱስ ጎፍታራ አተብትከነ ሰሲባሴቱ ዱካነገ ሰሲባሴቱ ፈተገ ሰደም ሲንጀረይ ኤሳጂ ጀባተሉበት ኢሳቱ ጀሲ ጀበስ ዋንተ ኢጀሲን ጀባ ዋነ ጀትን ጀባን ከሳ ዋነ ያሲሳ ከሳ ዋነ መሰጣስ ዙከሳ ዋነ መሰዳት ዙከሳ ዋነ መሳልፈቺ ዙከሳ ወጂዱ ከና ከሳ ሲባሴ ኢየሱስ ወጂሳ ሰድንቅ ሲዛ ባደከ ድሉበቱ ጀዴቲ ሃሌሉያ
አሜን ዋቀዩ ይስና እብስ ልብይካ ዋቀይኑ ፋይ ጉያብራን ጋው ለገርቲና ጋራን ናቱራ እብፋማ ሰገሊን ኩኔ ባም ነጋፍ ትሬኛ ኑፈታኡ ኡልፍነሳ ዋቀዩ ሀፍራቱ ተባረኩ ጌታ በስቶ ባርካቹ ኤ ቃል ለበረከትና ለመዳን ለያናንዳችን ይሁንልን ተባረኩ ሌላ ቃል እስከምንገናኝ ተባረኩ ክብሩን ግን ጌታ እግዚአብሔር ራሱ ይሰድ